ክቡራትና ክቡራን እንዴት ከርማችኋል? ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት የሚተላለፍላችሁ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ከዋልታ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊ መሰናዷችን ሰዓቱን ጠብቆ ጀምሯል። ዛሬ እዚህ ስቱዲዮ ሁለት እንግዶችን ጋብዘናል። ከነሱ ጋር ውይይት በማድረግ አብረናችሁን ቆያለን። አብራችሁን ቆዩ። አጠቃላይ የተቋሙን እንቅስቃሴ ማሳወቅ እንግዲህ ዘርፈ ብዙ ጠቀሜታ አለው ተብሎ ይታሰባል። አንደኛ ተገልጋዮች ወደ ተቋሙ ሲመጡ የሚያገኙትን አገልግሎት ግልጽ የሆነ መረጃ እንዲኖራቸው ያስችላል። ከዛ ባሻገር ደግሞ ወጣቶች ወደዚህ ዘርፍ ለማምጣት ደግሞ ያሉ ምቹ ሁኔታዎችን ተገቢ የሆነ ግንዛቤ ይፈጥራል ብዬ አስባለሁ። አሁን እስከ ቅርብ ጊዜ ድረስ ኢትዮጵያ ስንት መርከቦች አሏት የሚለው አብዛኛው ህብረተሰብ ዘንድ ግንዛቤ ያለው ብዬ አላስብም። በቅርብ ጊዜ እየተፈጠረ የመጣው ግንዛቤ ነው። አሁን ኢትዮጵያ የኔ ያክል መርከቦች አሏት መዳረሻው እስከዚህ ድረስ ነው የሚለውን ነገር ግንዛቤ መውሰድ የጀመሩት ማለት ነው። ከዛ ባሻገር ደረቅ ወደቦች ያላቸውን ጠቀሜታ በመገንዘብ በኩል እንዲሁ ሰፊ የሆነ የግንዛቤ ክፍተት ነበርና አጠቃላይ አሁን ያለ መሙላት የእናንተ ጥረት ምን አይነት ፋይዳ አለው ማለት እንችላለን? ደካማ የኮሙኒኬሽን አደረጃጀት አይደለም ያለው፣ በጣም በጣም የተጠናከረ አመራሩም የሚደግፈው አመራሩም ለኮሙኒኬሽን ክፍት የሆነ አውድ ተመስርቷል። አንዱ ትልቁ ነገር ኮሚኒኬተርን የሚያስቸግረው የአመራርና የኮሚኒኬሽን ማነው የአመራርና የኮሚኒኬተሮች ግንኙነት መሀል ላይ የሚፈጠሩ ችግሮች ናቸው። ሁለቱ ነገሮች ከተስማሙ አመራርና የኮሚኒኬሽን ዲፓርትመንት በጣም ተቀናጅቶ የሚሰራ ከሆነ እሱ ድርጅት እሱ ተቋም ጥሩ ራሱን ይበልጥ ያስተዋውቃል ብዬ አምናለሁ። አሁን በዚህ ባለንበት ሁኔታ ጥሩ መስተጋብሮች አሉ። ምን ሰራችሁ ታዲያ ስትለኝ ደግሞ ድርጅቱ በበጀት ጥሩ በጀት እንዲመደብለት እናደርጋለን። ይሄም በጀት ደግሞ በአግባቡ ለኮሙኒኬሽን ስራዎች እናውላለን። ማስታወቂያዎችም ብቻም ሳይሆን በህትመት ዙሪያ ምን ሰራችሁ በርካታ ስራዎች አሉ። በጊፍት ማቴሪያል ዙሪያ፣ በዚህ በስጦታ እቃዎች ዙሪያ ምን ሰራችሁ በርካታ ስራዎች አሉ። መረጃን አሰባስቦ እና አደራጅቶ ከመያዝ ጋር ቅድም ላልከው ለወጣቶች ላልከው ለምሳሌ እንደ ድርጅት ይገርማል፣ አራቱ ድርጅቶችም ላይብረሪ የላቸውም። ይህን ማክል ድርጅት ላይብረሪ ራሱ የሌለበት ስቱዲዮ የሌለው አንድ ነገር ቢመጣ ራሱ ወዲያው ሰርተክ የምትለቅበት ምንም ነገር የሌለው ነበር። መመሪያ የሌለው መመሪያ የለም ነበር። አሁን በዚህ አጭር ሰዓት ውስጥ የኮሚኒኬሽን መመሪያዎችን ሁሉ ሰርተን የጨረስንበት ሁኔታ አለ። በዛ መመሪያ መሰረት ነው የምንሄደው። ለምሳሌ የስፖንሰርሺፕ መመሪያ ሰርተን አጸድቀናል። በዚህ መመሪያ መሰረት ጥሩ ስራዎች እንዲሰሩ የኮሚኒኬሽን መመሪያዎች፣ ለምሳሌ የፖሊሲና ስትራቴጂው ምን ይመስላል፣ የተለያዩ የኮሚኒኬሽንን ስራ ላይ አሳልጡ የሚችሉ መመሪያዎች አጸድቀን ወደ ስራ አስገብተናል። በርካቶችን ማለት ነው። ይሄ አንዱ ፒለር ነው ለኮሚኒኬሽን። በመመሪያ የምትሰራ ከሆነ መመሪያው ነው ጋይድ የሚያደርግህ፣ ተጠያቂነትህንም በዛው ልክ ነው የምትወጣው ማለት ነው። ሁለተኛው ይሄ ወጣቶችና የተለያዩ የጥናት የሚያጠኑ ሰዎች ድርጅቱ ላይ ይመጣሉ መረጃ ፍለጋ። ከዚህ በፊት ባዶ እጃቸውን ነው የሚመለሱት። ብሮሸር ብቻ ወስደው ነበረ ሲመለሱ የነበረ። ብሮሸር ደግሞ የዚህን ያክል ምንም ነገር ሊፈጥርላችሁ አይችልም። ዛሬ ግን የምትመለከቱት ላይብረሪ በዚች አንድ ዓመት ውስጥ የገነባ ነው ላይብረሪ ነው። እያንዳንዱ ድርጅት ውስጥ አራቱም ድርጅቶች ውስጥ በነበሩበት ሰዓት ታሪካቸውን በአጠቃላይ ወደኋላ ሄደን በሶፍት ኮፒ በሃርድ ኮፒ ወደ ላይብረሪ ያመጣንበት ሁኔታ ነው። ይሄ ለጥናትም ራሱ ያግዛል። ለጥናት ለሚያደርጉ ወጣቶች ለጥናትም ወጣቶቹ በሚመጡበት ሰዓት አሁን እንደ ድሮ ብሮሸር ሰጥተን አንመልስም። የሚፈልጉትን ነገር የተለያዩ በውጭ ሀገር በሀገር ውስጥ የተደረጉ ፕሬዘንቴሽኖች አሉ ከዚህ ድርጅት ጋር ተያይዘው፣ እነዚህን ሁሉ በዲጂታል መልኩ በሶፍት ኮፒ መልኩ ለላይብረሪ ግብአት የሆኑበት ሁኔታ ነው ያለው። እያንዳንዱ በርካታ ተማሪዎችን ሰራተኞችን ድርጅቱ እያስተማረ ነው። በማስተርስ የተማሩትን የእነሱን ቴሲስ ራሱ
ወደዚህ ያመጣን በድርጅቱ ላይ ስለሚሰሩ እነሱንም ያደራጀን ነው ያለን መረጃ የማደራጀትና መረጃን ለሚፈልገው አካል ለሚፈልገው ማህበረሰብ የማቅረብ ስራ በከፍተኛ ሁኔታ የተሰራበት ሁኔታ ነው ያለው አሁን የተደራጀ ላይብረሪ አለው ድርጅቱ እዚህ ላይብረሪ ውስጥ እንዲገኛ በሶፍት ኮፒ በሃርድ ኮፒ የተለያየ የድርጅቱ የሺፒንግን የኢትዮጵያ መርከብ መች እንደተቋቋመ ፕሮፋይሉን ሁሉ ሰርተን ቁጭ አድርገናል በድምጽ በሁሉ ነገር የሚፈልግ ሰው በድምጽም ከፈለገ ይወስዳል በሃርድ ኮፒም ከፈለገ ይወስዳል በፈለገበት ማቴሪያል በፈለገበት የዲፋይዝ በተለያየ ዘዴዎች የፈለገው ማቴሪያል ማግኘት የሚችልበት ሁኔታ ነው ያለው ታሪክንም ደግሞ ጽፈን ለማስቀመጥ እንፈልጋለን ድርጅቱ ከተቋቋመበት ጊዜ ጀምሮ ትልቅ ታሪክ ያዘም ተቋም ነው ትልቅ ስለሆነ እኛ እዚህ ጋር ተቀምጠን ነገ እንነሳለን ነገ ከዚህ ቦታ ልንትልንል እንችላለን መቼም እዛ እንትን ያለን ሰው የለም ግን በኖርንበት ሰዓት የድርጅቱን ታሪክ ለቀጣዩ ትውልድ ማወቅ በሚችልበት መልኩ በመረጃ ደረጃ በርካታ ስራዎች ተሰርቷል እነት ለመናገር የፈር የተጣሉ መረጃዎችን ነው ለቅመን መረጃ አርገን ይዘን የመጣን ያለነውና በጣም ጥሩ ስራ ተሰርቷል ብዬ ነው ማስበው ይሄን ስል ግን ትልቁ ነገር ኦፕን የሆነ ማኔጅመንት መኖሩ ለዚህ ነገር ሁሉ የተሰጠ ማኔጅመንት መኖሩ አውጣ ይሄን መረጃ ሰብስበ አምጣ እንደዚህ አደረጃ የሚልክ እንትን የሚልክ ማኔጅመንት መኖሩም ጥሩ ነገር ትልቁ ነገር እሱ ነው ብዬ ገምታለሁ እና በዚህ አይነት መልኩ ብንመለከተው ለምሳሌ ደረቅ ወደብ በአፍ ብቻ ይወራል ቁጭ ብለው ልጆች ራሳቸው ለጥናት መጥተው ደረቅ ወደብ ምን እንደሆነ አንብበው ተረድተው ስንት ደረቅ ወደብ ኢትዮጵያ እንዳላት አገልግሎቱስ ምንድነው ደረቅ ወደብ የሚለውን ነገር አውቀው እንዲሄዱ ዕውቀት እንዲሸምቱ እነሱ ብቻ አይደሉም የተለያየ ጥናት ሰዎች ይመጣሉ ባይዘይ ከውጭ ሀገርም ይመጣሉ በመንግስት በኩል ተፈቅዶላቸው እዛ ቁጭ ብሎ የመስራ ቤቱን እንትን የዛን ሰዓት በጣም እናፍር ነበር አሁን ባይሆንም የዛን ሰዓት ሲመጡ ምን ሰጠው ነገር ነው ምናጣው ወይ መጽሔት ነው ምን ሰጠው መጽሔት ደግሞ ምንም ነገር ያዝ አይደለም የአመት እንቅስቃሴን የሚያሳዩ አንዳንድ መጽሔቶች እንደዚህ አይደለም የተደራጀ መረጃ ከማድረስ አንፃር ጥሩ ስራ የተሰራ ነው ብዬ ነው ማስበውና በዚህ መልኩ ነው መገለጽም ያለበት አሁን ምናፍርበት ተቋም አይደለም የመረጃ አያያዝ ስርዓት ላይ አይደለንም ያለነው በጣም ተደራጅቷል ማንኛውንም ከመርከብ ጋር የተያያዘ ከፈለጉት ነገር ጋር ድርጅቱ ከሚሰራቸውና ከታሪኩ ጋር በተያያዘ ያለውን መረጃ ማንንም ሰው በሶፍት ኮፒ በሃርድ ኮፒ በፈለገው ሲስተም ማግኔት የሚችልበትን አውድ ፈጥረናል የመረጃን የተግባቡትን ጉዳይ ስናነሳ ምናልባት ለዘርፉ ለእያንዳንዱ ዘርፍ አስፈላጊ ነው ብለንም ስለምናምን ነው ምናልባት አንድ ተቋም ለህዝብ ነው የተቋቋመው ሲባል ህዝቡ ስለ ተቋሙ ተገቢ የሚለውን መረጃ ማግኔት አለበት ከዛ ባሻገር ደግሞ አሁን ባለው ዓለም አቀፍ ሁኔታ የባህር ትራንስፖርት ከፍተኛ የሆነ ፉክክር የሚታይበት ነውና በዛ ዘርፍ ደግሞ ልቆ መውጣትም ይጠይቃል እንደ ሀገር በዛ ልቆ ለመውጣት ወጣቱ ትውልድ ከዚህ በፊት ኢትዮጵያ የነበራትን የባህር ትራንስፖርት ተሳትፎ በተገቢው መገንዘብ አለበትና ያን ፊድ የሚያደርግ ያን መረጃ የሚሰጥ ጠንካራ ክፍል አለ መኖር አለበት ብለን ስለምናስብም ነው እንመለሳለን እስኪ ወደርሶ ለምጣና አጠቃላይ የፋይናንስ ስርዓቱን ማዘመን ሲባል አሁን ተቋሙ በጣም ግዙፍ የሚባል በጀት ያንቀሳቀሰ ያለ ተቋም ነውና ይሄን በጀት ለማንቀሳቀስ ደግሞ ቴክኖሎጂ ግድ ያስፈልጋል አሁን አጠቃላይ ያላችሁበት የቴክኖሎጂ አጠቃቀም ደረጃችሁ ምን ይመስላል ለአንድ ተቋም ትልቁ ጥንካሬው አንዱ ፋይናንስ ነው አንዱ የሰው ሀብት ነው የሰው ሀብትም ቢሆን ያቁልፍ ለድርጅቱ እድገትና አገልግሎት አሰጣጥ ለማስፋት የሰው ሀብት የግድ ይላል ምንም ቴክኖሎጂ ቢኖር ምንም መዋቅር ቢኖር ያለ ሰው ከንቱ ነው ቴክኖሎጂውንም ኦፕሬት የሚያደርግ ሰው አይደል ያስፈልጋል እኛ ጋም አሁን በተለይ ከሰው ሀብት አንዱ ወደ የሰው ሀብቱ ላሳልነው ወደ ፋይናንስ ወደመጣ ይሄ የሰው ሀብቱ በዚሁ መሰረት ይሄንን ተገንዝበን የሰው ሀብታችን ባግባው እየተጠቀምን መሆኑ የባለፉትም ውጤቶች የነዚህ የሰው ኃይላችን ባግባው በመጠቀማችን የሰው ሀብቱ አሁን ወደ መጀመሪያው ስንሄድ ከ2004 ዓ.ም ያው ቀደም እንደ ተቀስ ነው 1000
523 አካባቢ የነበረ ያው ስራው ሲሰፋና ካፒታሉም ያደገ ሲመጣ ወደ 3280 አካባቢ ደርሷል ባሁን ሰዓት ማለት ነው። አጠቃላይ ሰው ኃይል ነው? አይ ሰው ኃይል ይሄ ሰው ኃይልም ደግሞ ለማቆየት አቅምን ለማገንባትም ክፍተት ባለበት ቦታ ላይ የዳሰሳ ጥናት በማድረግ በቅድ በመያዝ ያጭር ጊዜና የረጅም ጊዜ ስልጠናዎች በየአመቱ ይሰጣል። አሁን ለምሳሌ ከ2007 እስከ 2013 ዓመተ ምህረት ያጭር ጊዜ ስልጠና ለ11003 ሰራተኞች ስልጠና ሰጥተናል። ለዚህም 22 ሚሊዮን በላይ ድርጅቱ ወጪ አውጥቷል። በዚሁ ጊዜ ከ2007 እስከ 2013 ለ444 ሰራተኞች የረጅም ጊዜ ከዲፕሎማ እስከ ማስተር ድረስ የትምህርት ዕድል ሰጥተን ወደ 3 ሚሊዮን በላይ እንትን አድርገናል፣ ወጪ ድርጅቱ አድርጓል። በተጨማሪ ፋይናንስ አካባቢ ቅድም አንስቼልሃለሁኝ፣ ያው ትልቁ ቻሌንጅ የነበረው ባክሎድ ስራውን ለመጨረስ ትልቅ ፈተና ነበር። እሱን ተወጥተን በአሁኑ ሰዓት የኢአርፒ ሲስተም ከ2010 ጀምረን ሲሰራ ቆይቶ በ2012 ጥቅምት ላይ ተግባራዊ ሆነ። ይህ ተግባራዊ በመሆኑ እነዚህ የተለያየ ፋይናንሻል የገቢ አሰባሰቡ በአራቱ ድርጅቶች በተለያየ ሁኔታ ነበር የሚሰበሰበው የነበረው። ገቢው የተለያየ ቻርት ኦፍ አካውንት ነበራቸው፣ የተለያየ ሪሲት ነበር በየእንትኑ የሚሰጠው የነበረው፣ የተለያየ ከስተመር ነበር፣ የተለያየ ሰፕላየር ይዘህ ነበር የምትንቀሳቀሰው። በአሁኑ ሰዓት እነዚህ በሙሉ አንድ አድርጎ አንድ የድርጅቱ የባትሏድ ከስተመር፣ የባትሏድ ቻርት ኦፍ አካውንት፣ የባትሏድ ገቢ መሰብሰቢያ፣ የባትሏድ ካሽ ሪሲት ሴንትራል ሆኖ የሚሰራበት ዘመናዊ የሆነ ስራን በጣም ቀልጣፋ የሚያደርግ ድርጅቱ የሚያሳድግ የኢአርፒ ሲስተም ተግባራዊ አድርገን እየሰራን ነው። ግን ፋይናላይዝ ያላደረግነው ነገር አለ። እሱን በአሁኑ እየጨረስን እየሄድን ነው። ድርጅቱ በአመት ከሰራተኛ ጋር የሚገናኝበት ራሱን የቻለ መድረክ አለው። ይህ ግልጸኝነትን ከመፍጠርና የስራ ተነሳሽነትንም ከመጨመር አንጻር አቶ ወንድሙ እንደተናገረው ማለት ነው። አራት በየኳርተሩ መድረክ አለው። በዛ መድረክ ላይ ተነጋግሮ ተገማግሞ ግምገማ ስል ሌላው የፖለቲካ አይነት ግምገማ ሳይሆን የስራ ግምገማ ይደረጋል። አራቱን ኳርተር ላይ በዛ ላይ ደግሞ ሀሳቦች ይነሳሉ። በነፃነት ሀሳቦች ተነስተው እነዛ ሀሳቦች ደግሞ መልሶ ወደ እቅድ ገብተው ወደ ስራ የሚገባበት ሁኔታ ነው ያለው። ይሄ ግንኙነት በጣም እንደው ከኮቪድ ጋር ተያይዞ በዘንድሮ አመት ትንሽ እንትን አለብን እንጂ ጥሩ አካሄድና ጥሩ ሰራተኛን ለስራ የሚያነሳሳ የሆነበት ሁኔታ ያለበት ሁኔታ ነው ያለው። ሌላ ደግሞ እንደው አንድ ጊዜ እንደምታዩት ድርጅቱ ውስጥ የተተኪ የማፍራት ስራ በከፍተኛ ሁኔታ የተሰራበት ሁኔታ ነው ያለው። ወጣቱን ወደ አመራርነት የማምጣት ስራ በተለይ በዚህ ሁለት አመት ውስጥ የተሰራው ትልቁ ስራ በእውነት ማንኛውም ሰራተኛ ሊመሰክረው በሚችለው መልኩ ወጣቱን ወደ አስተምሮና አሰልጥኖ ወደ ከፍተኛ አመራርነት የማምጣት ከፍተኛ ስራ የተሰራበት ሁኔታ ነው ያለው። እንግዲህ ነባር እውቀት ያላቸውና ከፍተኛ የስራ ልምድ ያላቸው ወንድሞቻችንም ሊሆኑ ይችላሉ፣ አባቶቻችንም ሊሆኑ ይችላሉ። እነሱ ወቅታቸውን ጠብቀው ቦታውን በሚለቁበት ሰዓት እነሱ ያፈሩትን ልጆችና ሙሉ ኤክስፒሪያንስ ያደረጓቸውን ልጆች ደግሞ ወደ ቦታ የመተካት ስራ የተሰራበት ሁኔታ ነው ያለው። በጣም ይሄ እንደውም ለሌላ መስሪያ ቤትም እኔ እንደ እንትን ይሆናል ብዬ ነው የምገምተው። አሁን ልክ አንድ ባች ላይ ያለው እቺን ሀገር ሲመራት የነበረው የሺፒንግ ሰዎች ሲነሱ ወጣቱ ደግሞ በዛ ልክ የተተካበት ሁኔታ ነው የምታየው። ይሄ በጣም ያስደስታል። ሌላው ከዩኒቨርሲቲ
ጥሩ ውጤት ያላቸው ልጆች የማምጣት ያን ያው ንብለት ተብሎ የማስገባት ስራ በሁሉም ዩኒቨርሲቲ በቆታ ተሰጥቶ የማስገባት በመንግስት በኩል የተደረገው ነገርም ትልቅ ነገር ነው። ይሄንን ዘርፍ ከመጣናከር አንጻር ከዚህ ጎን ለጎን አሁን አቶ ወንድሙ ከተናገራቸው ቋሚ ሰራተኞች ጎን ለጎን ደግሞ ድርጅቱ ውስጥ የሚሰሩ በርካታ ሺህ ሰራተኞች አሉ። የቀን ሰራተኞች ለምሳሌ ሞጆ ጋር ብትሄድ በእስከ 7000 የሚደርሱ የቀን ሰራተኞች እዛው ይመሰመሳሉ። ይሄም ሌላ አድል ነው ማለት ነው። ፍለፊቱ ላይም የተፈጠረው ገበያውን ስትመለከተው ሌላ አድል ነው። ድርጅቱ ከሚሰጠው የሥራ ከሚቀጥረው የበለጠ በዙሪያው የሚመጣው የሥራ አድልም ከፍተኛ ነበር። መደረቁ ወደቦች አካባቢ አዳዲስ መንደሮች አዳዲስ መንደሮች አሁን ለምሳሌ እንትንም ብትመለከተው ሞጆን ብትመለከተው ሞጆ 2002 ድርጅቱ ሲቋቋም ይሄ ሞጆ ደረቅ ወደብ በሚጀምርበት ሰዓት እዚህ ግባ የሚባል ከተማም አይደለም። ዛሬ ግን ከፍተኛ የገበያ ሴንተር የሆነበት ሁኔታ ነው ያለው። አይደለም ወደቡ ዙሪያ ላይ ያለውን ከተማው መጥቶ ከወደቡ ጋር መገሪ ወደቡ ኮንዶም ሩቅ ቦታ ተሰራ ተብሎ ከከተማው ሩቅ ቦታ ተሰራ ተብሎ እኮ የተሰጠው የዛን ሰዓት። ዛሬ ከተማ መሃል ሆኗል። ሁለት ደግሞ እዛ ጋር ያለው እንቅስቃሴ እንዳይመስል ሁሉም ሰው በተንቀሳቀሰው ልክ የሚበላበት ቦታ ሆኗል። ሌላ እንደ እንትን እንደ ሚዲያ ራሱ እንደው መገለጽ ያለበት ነገር የአከባቢውና የወደቡ ትስስር በጣም ይደንቅ ነው። ድርጅቱ ከ45 ሚሊዮን ብር በላይ የሚሆን ወጪ አውጥቶ ለማህበራዊ አገልግሎቶች ሞጆ ላይ ያፈሰሰው ነገር አለ። ይሄ ነገር ሁልጊዜ ከሞጆ ጋር ያለንን ግንኙነት ያጠነከረ ነው የመጣው። እዛ አከባቢ ለሚነሱ ከቦታቸው ለሚነሱ ገበሬዎች ከፍተኛ እገዛ ነው ሲያደርግ የነበረው። የባለቤትነት ስሜት ነው። ሞጆና ደረቅ ወደቡ አንድ ናቸው ማለት ይችላል። ቤታቸው ነው፣ ገብቶ የሚወጡበት ነው፣ የሚበሉበት ነው። እና በጣም ትልቅ ስራ ነው የተሰራ ያለው። አንድ ተቋም ውጤታማ የሚያደርገው በተቋም ውስጥ ያሉት የተለያዩ ዲፓርትመንቶች ተናቦ የመስራት ጉዳይ ይመስለኛል። እና ከእያንዳንዱ ክፍል ያለው የመናበብ እና የቅንጅት ስራ ምን ይመስላል? እሱን እንዲያነሱ ይፈልጌ ነው። ቅድም የሆነች ነገር አንስቼ ነበረ፣ የግንኙነት መድረክ አለን ያልኩት ነገር። የማናጅመንት የግንኙነት መድረኮች አሉ። ለምሳሌ እንደ ኮሚኒኬሽን የደንበኛ አራት መድረኮችን እናቅዳለን። የውስጣችንን ደግሞ አምስት መድረኮች እናቅዳለን። አንዱ ውጪ ካሉ ኤጀንቶች ጋር የሚያገናኘን ትልቅ መድረክ ነው። ኤጀንቶች አሉን እንግዲህ ከውጭ ሀገር እቃዎች ሲገቡ፣ አዎ እዛ እኛን ወክሎ የሚሰሩ ኤጀንቶች አሉ። ከነሱ ጋር አመታዊ ጉባኤ አለን። ይሄ ግንኙነታችን ምን ይፈጥራል? በግልጽ ኤጀንቶቻችንና የተለያዩ ዲፓርትመንት ማናጀሮች እንዲሁም እስከ ሲኦ ድረስ ያሉ አመራሮች በግልጽ ከኤጀንቱ ጋር ታያይቶ ማያውቀውን ኤጀንት በስልክ ብቻ ሲያናግሩ የነበረውን በአካል አዲስ አበባ ላይ የምናዘጋጀው የተለያዩ ውጭ ሀገር የምናዘጋጅበት ሁኔታ ነበረ። የሚገናኙበትና ችግራቸውን የሚፈቱበት መድረክ አለ ማለት ነው። ልክ ወደ ደንበኛውም ስትመጣ አራት የደንበኞች መድረኮች አሉ። እነዚህ መድረኮች ዝም ብሎ መድረኮች አይደሉም። የሳቅ የጨዋታ የምግብ ምናምን አይደሉም። ለምሳሌ የትራንስፖርተሮች መድረክ አለ። ትራንስፖርተሮች የምንላቸው አሉ። እነዚህ ትራንስፖርተር ማህበራት ከነሱ ጋር አንድ መድረክ ያስፈልጋል። ለምን? ከነሱ ላይ ነው መኪና ተከራይተን ከጅቡቲ እስከ ደረቅ ወደቡ ያለውን እቃ የምናስገባው ከነሱ ጋር ነው። የእኛ መኪናም በተጨማሪ ተጨምሮበት እቃው በጣም ብዙ ስለሆነ ባቡሩም ተጨምሮበት የግድ ማህበራት መግባት አለባቸው። ከነዚህ ማህበራት ጋር ደግሞ ተስማምተ መስራት አለብን። ከነሱ ጋር ተስማምተ ለመስራት ደግሞ እነሱ ውስጥ ያለውን ችግር ማውጣት መቻል አለብን፣ ማግኘት መቻል አለብን። እነሱም ስለአንተ ችግር ሊነግሩክ ይገባል። ስለዚህ መድረክ ያስፈልጋቸዋል ማለት ነው። በዚህ ልክ ነው የሚሰራው። ሌላው እንደዚቹ ደግሞ ከትራንስፖርተሮች ብያለሁ፣ ከኤጀንቶች ጋር ብያለሁ፣ እንዲሁም ደግሞ ከአጋር ድርጅቶች ጋር ከተቋማት ጋር ለምሳሌ ተመሳሳይ ስራ የሚሰሩ ተቋማት አሉ። እነ ጉምሩክ፣ እነ ማሪታይም ምናምን እነዚህ ሊያግዙት የሚችሉ ድርጅቶችንም ደግሞ የሚያሰባስብ መድረክ ይኖረናል ማለት ነው።
ቀድም ትራንስፖርተሮች ይያለ ኢምፖርተሮች ኢምፖርተር የሚባል ራሱን የቻለ እንትን አለ። ይሄ ኢምፖርተር ወደ ኢትዮጵያ አቃም ያስገባ ኃይል ነው። ትልቅ ኃይል ነው እንደ ሀገሪቷ። ትልቁ ደንበኛችንም ይሄ ኃይል ነው። ይሄን ኃይል ዝም ብለክ ልትለቋት ይችላል። ልትነጋገሩ ይገባል። ስራዬ ምንድነው? ምንድነው የሰራ ያገለግልኩ ያለሁት? የምስጥ አገልግሎት ምን ይመስላል? ብለን እንጠይቀዋለን። ከዛ እነሱም የበሰላቸውን ያዩትን አፕሪሼት ማድረጉትን አፕሪሼት አድርገው ሚነቅፉትን ነቅፈው እኛም ደግሞ ነቀፈታውን ተቀብለን እናስተካክልበት መድረክ አለ ማለት ነው። በውስጥ ደግሞ ላልከኝ ማናጅመንት ከማናጅመንት ጋር የሚገናኝበት ራሱ የቻለ ቻናል አለው ለማስራት። ሰራተኛ ከማናጅመንት ጋር የሚገናኝበት ቅድም እንዳልኩ አራት መድረኮች አሉ። በየኳርተሩ የምንገናኝበት ሁኔታ አለ። ማናጅመንት ደግሞ በየዘርፉ በየወሩ ይገናኛል። በየወሩ ተገናኝቶ አንዱ በአንዱ ላይ ሐሳብ ሰጥቶ ስተትም ካለ ተስተካክሎ ታርሞ የሚከደበት ሁኔታ ስላለ የግንኙነት መንገዱ ይሄ ማናጅመንት ከማናጅመንት ጋር፣ ሰራተኛ ከሰራተኛ ጋር፣ ሰራተኛ ከማናጅመንት ጋር እንዲሁም ድርጅቱ ከአገልግሎትን ከሚሰጣቸው አካላት ጋር ከደንበኞቹ ጋር ከተለያዩ እሱ ከስራው ጋር የሚገናኙ ሰዎች ጋር የሚደረገው ግንኙነት በእውነት ነው ምነግር እንደዚህ በእንት የሚታይ አይደለም። ሲሪየስ ነው። ተቋማቹ የግጅ ስርዓት ምን ይመስላል? በተለይ ፈጣን የሚባሉ የግጅ ስርዓቶች አሉና እነሱን በማሳካት በኩል አሁን ያላችሁበት ሁኔታ ምን ይመስላል? የየለተለት ነው እንግዲህ ሎጂስቲክ ስርዓት የሚካሄደውና ያ እንዳይስተጓጎል አጠቃላይ የግጅ ስርዓቱ ያለበት ጥንካሬ መጠን በምን ደረጃ መግለጽ ይችላል? ድርጅቱ ያክሲዋቀር ጀምሮም ከፍተኛ የባትሏድ ትልቅ የትራንስፖርትና የሎጂስቲክስ ድርጅት ነው። ይህ አገልግሎት ለመስጠት የሎጂስቲክስ የራሱ የሆነ የሎጂስቲክስ እቃዎች ሊኖር ይገባል። ማለትም ግንባታዎች እቃ ስንል መኪኖች በእነዚህ መርከቦች መግዛት እንደዚሁም የአገልግሎት ግዢዎችን በእነዚህ በዚህ ዲፓርትመንት የሚገዛ ነው። ይሄ ዲፓርትመንት የመንግስት ደንብና መመሪያ ጠብቆ የሚካሄድ ሲስተም ነው ያለው። ከመንግስት ደንብና ከመንግስት ህግና ደንብ መመሪያ ወስዶ የራሱ የሆነ መመሪያ አዘጋጅቶ በቦርድ አጸድቆ ወደ ስራ ገብቷል። ያው የግዢ ሂደቱም የሚያቀላጥፍ በጣም ግልጽና የሚታይ ነገር ተጠያቂነትን የሚያሳይ የስርዓት ነው ያለው። የግዢ ስርዓቱ ያው ማንኛውም ግዢ ሲፈጸም በአመቱ እቅድ ይታቀዳል። አሰስመንት ተሰርቶ ከየእንትኑ እቅዱ ደግሞ በማናጅመንቱ ታይቶ በቦርድ ጸድቆ ለመንግስት ልማት ኤጀንሲ አሳውቆ በእቅድ እነዛን በደንብና በመንግስት ደንብና መመሪያ የወረደውን በመመሪያችን ተፈጻሚ እያደረግን እንገኛለን። ምናልባት አሁን በቅርብ የምንገልጻቸው ካፒታል ግዢዎች ይኖሩ ይሆን? ከተዋሃደ ጊዜ ጀምሮ እስካሁን ድረስ ከፍተኛ ግዢዎች ነፈጸ። እነዚህ 9 መርከቦች በዚህ ጊዜ ነው የተገዙት። ወደቦች አሁን 4 ፌዝ ነው። ቅድም ያው ትልቁ የሞጆ ደረቅ ወደብ ግንባታ 4 ፌዝ ነው። በዚሁ በእንትን ጊዜ ነው በውህደቱ በኋላ እንትን የተባለ ነው። 400 ከባድ ወደ 400 ኩንታል የሚጭኑ መኪናዎች በዚህ 3 ዓመት ውስጥ ነው የተገዛው። ኮንቴነሮች ተገዝተዋል። ብዙ የ227 የወደብ ማሽነሪዎች ተገዝተዋል በዚች ከውህደቱ በኋላ። ኦልሞስት ከ15 ቢሊዮን በላይ ግዢ ተፈጽሟል። አሁን ደግሞ በቀጣይ ትላልቅ የካፒታል ግዢ ያለን የምንለው 2 መርከቦች ናቸው። የኛ አሁን ያሉን መርከቦች 11 መርከቦች ናቸው። 2 የነዳጅ ጫኝና 9 ደግሞ የደረቅ ጭነት ጫኝ ናቸው። ያው
ድርጅቱም አገልግሎቱ ለማስፋትና የተሻለ ለማድረግ በፊዚቢሊቲ ስተዲ ያዋጭነት ጥናት ተደርጎ ሁለት ትላልቅ መርከቦች ለመግዛት እቅድ ይዟል። መርከቦቹም ቀደም ሲል አሁን ደረቅ የሚጭኑ 9 መርከቦች እያንዳንዳቸው 25000 ቶን ነው የመጫን አቅማቸው። ይሄ ግን 62000 ቶን የመያዝ የመጫን አቅም እያንዳንዳቸው ያንን መርከብ ለመግዛት ይሄ መርከብ ለመግዛት የመርከብ ግዢ ብዙ ሀብት የሚፈስበትና ውስብስብ የግዢ ስርዓት ነው ያለው። ያው ጥንቃቄ ያስፈልጋል። ለዚህም ተብሎ የራሱ የሆነ ፕሮጀክት ኦፊስ ተቋቁሞ ከፍተኛ ዕውቀትና ልምድ ያላቸው ባለሙያዎች ተመድበው የግዢ ሰነዱ ተዘጋጅቶ በሚመለከተው ጸድቆ አሁን ዓለም አቀፍ ጨረታ ወጥቶ ጨረታ ሰነዱን እየተሸጠ ይገኛል። ያው የመርከብ ግዢ የመርከብ ግንባታ ይሄ አዋርድ ከተሰጠ በኋላ 13 ኦልሞስት እስከ 13 አመት ቀን ድረስ 13 አመት 13 ወር ኦኬ 13 ወር ይወስዳል። ስለዚህ በሚቀጥለው አመት መጨረሻ ወይንም በ2015 መጀመሪያ አካባቢ እነዚህ መርከቦች ወደ ስራ ይገባሉ ብለን እየሰራን እንገኛለን። በቅርብ ጊዜ እስከ ከ150 ትልልቅ መኪናዎች ግዢ ተፈጽሟል። ከዛ በፊት ደግሞ እንደዚሁ እስከ 200 በላይ ትልልቅ መኪናዎች ከዚህ ከጅቡቲ ካሚያነሱ መኪናዎች እስከ 700 ኩንታል አንድ ጊዜ ማንሳት የሚችሉ መኪናዎች ሁሉ የተገዙበት ሁኔታ ነው ያለው። ሌላ ደግሞ ይሄ የወደብ ማሽነሪን ወደብ ደረቅ ወደብ ማለት ደረቅ ስለ ወደብ ስናወራ ወደብ ደረቅ ወደብ ስንል ባህር ወደብ ላይ ያለውን ነገር ባጠቃላይ ያሟላል። የሚቀረው ነገር የባህሩ ጉዳይ ነው እንጂ ሁሉም እዛ የሚሰሩ ስራዎች ባጠቃላይ እዚህ ደረቅ ወደብ ላይ የሚሰራሉ። ያ ማለት ማውረድ አለ፣ መጫን አለ፣ ስቶር ማስቀመጫ የተለያዩ መጋዘኖች ያስፈልጋሉ። እነዚህ ነገሮች ሁሉ ምን ይፈልጋሉ ማለት ነው? ማሽን ይፈልጋሉ ማለት ነው። እዛ ውስጥ ሚንቀሳቀስ ማሽን ያስፈልጋል። የወደብ ማሽነሪ የሚባሉት ማለት ነው። ለምሳሌ ሪጅስታከር በከፍተኛ ሁኔታ በከፍተኛ ወጪ ነው የተገዛ ያለው። ይሄ ትልቅ ነገር ነው። ይሄ ሪጅስታከር ቢቆም መንገዱ እንደተቋረጠ ተቆጥሯል። ይቆማል። በቃ ምንም አይነት እንቅስቃሴ ላታረግ ትችላለህ ማለት ነው። ለምን ወደ ገበያ ለማምጣት ሌሎች መኪናዎች ሲሄዱ ኮንቲነሩን አንስቶም የሚጭነውም የሚያወርደውም እሱ ስለሆነ እሱ ተቋረጠብክ ማለት ያው ቆመ እንቅስቃሴው ማለት ነው። እዛ ጋር እንቅስቃሴ ስታቆም ደግሞ እዚህ መርካቶ ላይም ደግሞ ሌላ ጫና ትፈጥራለህ ማለት ነው። የተለያዩ አስፈላጊ ማቴሪያሎችን በጊዜ ካላሟላክ አገሪቷ ላይ ነው ችግር የፈጠርክ የምትሄደው ማለት ነው። ስለዚህ ከፍተኛ ጥንቃቄ የተሞላበት ፈጣን የሆነ ግዢ ስርዓት ያስፈልጋል ማለት ነው። ይሄ ግን እስካሁን ድረስ እኔ እስከማውቀው አንድ ተስተጓጉሎብን አቅ ተመልካቾቻችን የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከዋልታ ቴሌቪዥን ጋር በመተባበር ወደ እናንተ ስናደርስ የነበረው ፕሮግራም ይህን ይመስል ነበር። ሳምንት በሌሎች ፕሮግራሞች እንጠብቃችኋለን። ጥሩ ጊዜ።